ውድ ተመልካቾቼ ባለፈው ይሄን ኮንዶሚኒየም አስጎብኝቻችሁ ስለ ኪራይና የኪራይና ሽያጭ ዋጋ ጠይቃችሁኝ ነበር። ባለፈው ቪዲዮ ላይም ላይክም ሼርም ስላደረጋችሁልኝ በጣም ተደስቻለሁ። አሁንም ላይክ ሼር ማድረግ እንዳትረሱ። ስለዚህ ዛሬ በጠይቃችሁኝ መሰረት የዚህን ኮንዶሚኒየም ሽያጭና የኪራይ ዋጋ አፕዴት የቅርብ ጊዜ የጠቀምታ ዛሬ እንግዲህ ቀን ይዤላችሁ መቀረብ ያለው አብራችሁን በመቆየት መረጃውን እንድታገኙ ጋብዛለሁ። ውድ ተመልካቾቼ እንደምታዩት ጎፋ መብራት ኃይል ኮንዶሚኒየም ገብተናል። ስለዚህ በዛሬው ለት እናቀርብላችሁ የጥቅምት ወር 2014 የኪራይ እንደዚሁም የሽያጭ ዋጋ አፕዴት ይሆናል ማለት ነው። ከዚህ በፊት ወደ ከሁለት አመት አካባቢ እንደዚህ ሰርተን ነበር። በአሁኑ ግን በየጊዜው በየሶስት ወሩ በየአራት ወሩ እናቀርብላችሁ ይሆናል በብዙዎቻችሁ ጥያቄ መሰረት። ስለዚህ አሁን በቀጥታ ወደ ጉዳዩ ገባለን ተመልሼ መጣል። ውድ ተመልካቾቼ አሁን እንግዲህ በመጀመሪያው ስቱዲዮ ከሚባለው ይሆናል ጎፋ መብራት ኃይል ውስጥ ያለው ስቱዲዮ መጀመሪያ ስፋቱን ልግለጽላችሁ 18 ካሬ ሜትር 24 እና 31 ካሬ ሜትር ናቸው ያሉት የስቱዲዮ ማለት ነው። ባለ ስቱዲዮ ቢባለው አንድ ክፍል ነው መታጠቢያ ያለው ማለት ነው። ይህም እንግዲህ በጎፋ መብራት ኃይል በዚህ በጥቅምት ወር መጀመሪያ ላይ መረጃውን እንዳገኙት ከሆነ ኪራዩ ስቱዲዮ 5500 ብር እስከ 6000 ብር ነው የሚከራዩት እንደየ ፎቁ ሁኔታ እንዳያሰራራቸው ማለት ነው። እንደዚሁም ሽያጭ መረጃ ሰብስብ ያለው ሽያጩን ስንመለከት እንግዲህ በዚህ በጎፋ መብራት ኃይል ስቱዲዮ የሚባሉት ቤቶች ከ18 ካሬው 27ቱ እንደዚሁ እነዚህ ሁለቱ በአንድነት ከ900 ሺህ ብር እስከ 1 ሚሊዮን 100 ሺህ ብር እንደሚጠሩ መረጃው ያቀበለ ልጅ አስረድቶኛል። እንደዚሁም 31 ካሬው ደግሞ በአሁን ሰዓት 1 ሚሊዮን 200 ሺህ ብር እንደሚጠራ ይሄ አማካኝ ዋጋ እንደሆነና እንዳጋጣሚ እንግዲህ ከዚህም የተወሰነ ከፍ ዝቅም ብሎ ሊጠራ እንደሚችል ነገር ግን በአማካኝ ዋጋው የሽያጭ ዋጋው ይሄን እንደሚመስል ተረድቻለሁ። አሁን ቀጥታ ወደ ባለ አንድ መኝታ ዝርዝር አልፋለሁ። ባለ አንድ መኝታ በተመለከተ ካሬውን ልንገራችሁ። በመጀመሪያ በዚህ በጎፋ መብራት ኃይል ኮንዶሚኒየም 37 ካሬ እና 40 ካሬ እንደዚሁም 46 ካሬ 44 45 የሚሆኑ ካሬዎች ናቸው ያሉት ባለ አንድ መኝታ ቤቶቹ ማለት ነው። በአሁን ሰዓት የሚከራዩበት ዋጋን ስንመለከት ከ8000 ብር እስከ 9000 ብር ባለው እንደሆነ እንረዳለን ኪራያቸው ባለ አንድ ማለት ነው። ወደ ሽያጩ ደግሞ ስንመለከት በአሁን ሰዓት ያላቸውን ዋጋ ስንረዳ 1 ሚሊዮን 600 ሺህ ብር እስከ 1 ሚሊዮን 700 ሺህ ብር ለሽያጭ ይጠራሉ። 40 37 44 45 የነገርኳችሁ ካሬዎች ማለት ነው። በዚህ በኮንዶሚኒየም መብራት ኃይል ጎፋ ቄራና ለፍሉ የምታገኙት ይሆናል ማለት ነው። የሽያጩም እንደዚሁም የኪራይ ዋጋ በአሁን ሰዓት ይህን ይመስላል። አሁን በቀጥታ ወደ ባለ ሁለቱ አልፋለሁ። እሺ ውድ ተመልካቾች በአራት ደቂቃ እንግዲህ መረጃውን እስካሁን አግኝታችኋል። አሁንም በፍጥነት ለማቅረብ ሞክራለሁ። ባለ ሁለት መኝታ ቤት ላይ እንገኛለን። ጎፋ መብራት ኃይል በቄራና ለፍሉ የሚገኘው ባለ ሁለቱን ስንመለከት ያሉት መጠናቸው 63 ካሬ 66 ካሬ እና 72 ካሬ ናቸው። በአሁን ሰዓት የሚከራዩበት ዋጋ ደግሞ ከ10000 ብር እስከ 12000 ብር ነው። የሚሸጡበት ዋጋ ደግሞ ከ2 ሚሊዮን 500 ሺህ ብር እስከ 2 ሚሊዮን 700 ሺህ ብር ነው ባለ ሁለቶቹ ማለት ነው።
በቀጣይ ባለ 3 እና የተወሰነ ገስታውስ እና ያለን አብራችሁን ቆዩ። እሻውን ደግሞ ባለ 3 መኝታ ቤቶችን እና ያለን በዚህም ከካሪያቸው ስፋታቸው ስንመለከት ባለ 3 መኝታ ቤቶች 81 ካሬ አለ 82 ካሬ አለ። ያው አንድ አይነት ካሬ ነው ማለት ይቻላል። ባለ 3 መኝታ ቤት ስንት ይከራያል ለሚለው ጥያቄ ያገኘውት መልስ 13000 ብር እስከ 16000 ብር ባለው ድረስ ይገኛል ተብያለው። ሌላስ ከዚህ በተጨማሪ ደግሞ ያው ሽያጩ ከ2 ሚሊዮን 900 ሺህ ብር እስከ 3 ሚሊዮን ብር ደርሷል። በዚህ ሬንጅ ውስጥ ይገኛል። በአማካኝ ከዚህም ከፍ ከዚህም ዝቅ ብሎ ልታገኙ ይችላላችሁ። እንደ አሰራር ጥራቱ እንደ ቦታው እንደ ሻጩ ይለያያል። ይሄ ግን ዛሬ ነገርኳችሁ አማካኝ ዋጋ ቦታው ድረስ ሄጂ እዛ ከሚሰሩ ልጆች በዛሬው ለት ያገኙት ነው። ውድ ተመልካቾቼ ገስታውስ ደግሞ እናያለን። ገስታውስን ስንመለከት ባለ 2 መኝታ ቤት እና ባለ 1 አለ። ባለ 3 ብዙ የማይለም። ስለዚህ ባለ 2ቱ 25000 ብር ድረስ ይከራያል ተብሏል። እቃ የተሟላለት ቤት ማለት ነው ገስታውስ። እንደዚሁም ባለ 1ዱ 18000 ብር ድረስ እንደሚከራይ፣ ባለ 3 ግን ብዙም ፈላጊ ስለሌለው ባለ 3 ገስታውስ ብዙም እንደማይገኝ ነው መረጃ ያገኘሁት። ውድ ተመልካቾች ውሃ በተመለከተ ደግሞ ያው ይሄ ኮንዶሚኒየም የውሃ ጥረት ይታይበት ነበር። አሁን ግን የተወሰነ ተሻሽሎ ከሰኞ እስከ ሮብ እና ከሮብ እስከ እሁድ ባለው ድረስ ተከፋፍሎ በግቢው ባለው ቤቶች እንደሚመጣ ተገልጾልኛል ማለት ነው። ስለዚህ ጎፋ ኮንዶሚኒየም ጎፋ መብራት ኃይል ቄራ የሚገኘው ያለን መረጃ አፕዴት የ2014 ጥቅምት ላይ እንግዲህ ዛሬ ጥቅምት መጀመሪያ ላይ እንገኛለን። ይሄ ነው መረጃው ውድ ተመልካቾቼ። በቀጣይ ደግሞ ገላን ኮንዶሚኒየም ጠይቃችሁኛል። ገላን ኮንዶሚኒየምም ሌሎችም የጠይቃችሁኛላችሁ በተለያየ ቦታ ዞር ዞር እያልኩኝ ሰሞኑን የማቀርብላችሁ ይሆናል። እስቲ ያላችሁን አስተያየት ጻፉልኝ። በተለይ ደግሞ ላይክ፣ ሼር፣ ኮሜንት ካደረጋችሁልኝ በተለይ ላይክን የላይክ ቁጥሩን አይቼ እንደዚሁ የማቀርብላችሁ ይሆናል። በዛ ያለውን ማለት ነው። ውድ ተመልካቾች ይሄ ነበር መረጃው። ስለተከታተላችሁኝ እጅጉን አድርጌ አመሰግናለሁ። ግቢው ይሄን ይመስላል። እንደምታዩት በቪዲዮ ላይ ግቢውን ለማታውቁ ይህን ቪዲዮ እስከመጨረሻ እዩት። እኔ በዚህ እሰናበታለሁ። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ። ጤና ይስጥልኝ። ቻው።